ጤና ስትልኝ ተመልካቾቼ በኢንስታንት ፖት 20 ደቂቃ ሳይሞላ ቆንጆ ያትክልትና የመኮረኒ ሾርባ ይዤላችሁ ቀርቤያለሁ። ለምትሰጡኝ አስተያየት ድጋፍና ማበረታታት ከልብ አመሰግናለሁ። ለቻናሌ አዲስ ለሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ሾርባውን ለመስራት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ መኮረኒ፣ ድፍን ምስር፣ ሳለሪ፣ ቲማቲም፣ ካሮት፣ ዘይት፣ እርድ፣ ከሙን፣ ቁንዶ በርበሬና ጨው ናቸው። በፖት ውስጥ ሽንኩርቶቹን ከተፈ ያስገብቻለሁ። የኢንስታንት ፖቱን እሳቱን በመጫን ለ30 ደቂቃ ነው የሚለኝ። አሁን ደቂቃ ሳይሞላ ሾርባውን ሰርቼ ጨርሳለሁ። ሽንኩርቱን በራሱ ውሃ በስለዋለሁ። አራት ፍሬ የነጭ ሽንኩርት ፈቅፍቄ አስገባለሁ። ሽንኩርቱ በራሱ ውሃ በስሏል። ሁለት የሾርባ ማንኪያ መሃል ዘይት አደርግና አቁላላቸዋለሁ። ቲማቲሙን አስገብቼ ከሽንኩርቱ ጋር አቁላልቻለሁ። ቲማቲሙን ሳስገባ ቪዲዮ ስላልቀረጽኩት ነው ያላሳየኋችሁ። ካሮቱን፣ ሳለሪውንና ድፍን ምስሩን አጥቤ አስገባና አብሬ አቁላላቻለሁ። ሩብ ሻይ ማንኪያ እርድ፣ እርዱ ለከለር ነው እናስገባው። በእርዱ ፋንታ በርበሬ መጠቀም እንችላለን። ግማሽ ሻይ ማንኪያ ከሙን፣ አንድ ሻይ ማንኪያ ቁንዶ በርበሬና ጨው አስገባለሁ። አከድኝ ለአራት ለአምስት ደቂቃ አበስለዋለሁ። ካሮቱ፣ ሰለሪውና ምስሩ ምንም ውሃ ሳላስገባ በራሳቸው ውሃ ቆንጆ ሆኖ በስለዋል። ትንሽ ውሃ አድርግና ክዳኑን ግጥም አድርጌ ሳልከድን
በደንብ አበስላቸዋለሁ። ካሮቱ ምስሩ ሰላሪውም ቆንጆ ሆኖ በስለዋል። ሁለት ኩባያ ከግማሽ ውሃ አደርጋለሁ። ሾርባው ላይ መኮረኒም ሳናደርግ በራሱ ባትክልቱና በምስሩ ብቻ ሰርተን መመገብ እንችላለን። ለዚህ ለብርድ ጥሩ መከላከያ ነው። አንድ ኩባያ መኮረኒ አስገባና ውሃውን እስከ ማክሲማሙ ድረስ ሞላዋለሁ። ከዛም አዋጄ እግጥም አድርጌ ከድኝ አለ 7 ደቂቃ መሄል አበስለዋለሁ። ቆንጆ ሆኖ ብስል ብሎልኛል። ሾርባውን ሰርቼ እስከጨርስ ድረስ 20 ደቂቃ እንኳን አልፈጀብኝም። ሾርባውን በድስትም ቢሆን ቆንጆ አድርገን ሰርተን መመገብ እንችላለን። በድስት የምትሰሩት ከሆነ ምስሩን ለብቻ ብትቀቅሉት ጊዜ ቆጥብላችኋል። ኢንስታንት ፖቱ ግን ምስሩ መቀቀል ስለማያስፈልገን በራሱ አንድ ላይ ስቲም አድርጎ ፍን አድርጎ ቶሎ ነው የሚያበስለው። እለ ሰላጣ ማባያ በየገዛሁት ቶስት የሆነ በትንንሽ የተቆራረጠ ደረቅ ዳቦ ነው። እለ ሹርባ ማባያ አጠቀመዋለሁ። ይህን ይመስላል በኢንስተንት ፖት የበሰለ ምርጥ የአትክልትና የመኮረኒ ሾርባ አሰራር። ለአዋቂም ሆነ ለልጆች በዚህ በብርድ ወቅት በጣም ቆንጆና ጤናማ አሰራር ነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።